ኤልሳ፣ የበረዶ ሰው መገንባት ትፈልጊያለሽ? ነይ እና ወተን እንጫወት። አይቼሽ አላቅም እኮ። ከዛ በር ውጪ። እንደ ጠፋሽ ነው የሚሰማኝ። ጓደኛሞች ነበርን፣ አሁን ግን አይደለንም። ለምን እንደሆነ ብትነግሪኝ በጣም ደስ ይለኛል። የበረዶ ሰው መገንባት ትፈልጊያለሽ? የበረዶ ሰው መሆንም የለበትም እኮ። ሂጂ አና። እሺ ቻው። ጓንቱ ይረዳሻል። አየሽ፣ ይደብቀዋል። ይሰማሻል? እንዲታይ እንዳታረጊው። የበረዶ ሰው መገንባት ትፈልጊያለሽ? ወይ ደግሞ መተላለፊያው ላይ ብስክሌት መጋለብ። የሆነ ሰው አስፈልገኛል። ግድግዳ ላይ ካሉት ሰዎች ጋር እያወራው ነው። ብቸኝነት እየተሰማኝ ነው። እነዚህ ሁላ ባዶ ክፍሎች፣ ዝም ብዬ ሰዓቶች ሲያልፉ እያየው ነው። ፈርቻለሁ። እያደገ ነው። ስትናደጅ እየባሰ ነው የሚመጣው። ተረጋጊ፣ እንዳነካኝ። ልጎዳችሁ አልፈልግም። በሁለት ሳምንት እንገናኝ። መሄድ አለባችሁ እንዴ? ደህና ትሆኛለሽ ኤልሳ። ክቡርነቶ ኤልሳ፣ እዛ እንደሆንሽ አውቃለሁ። እባክሽን፣ የት እንደሆንሽ ሰዎች እየጠየቁ ነው። ድፍረት ሲኖርሽ እያሉኝ ነው። እናም እኔም እየሞከርኩ ነው። ለአንቺ እዚህ ነኝ ያለሁት። አስገብኝ እባክሽ። እኛ ብቻ ነን ያለነው ለራሳችን፣ አንቺና እኔ ብቻ። ምንድን ነው የምናደርገው? የበረዶ ሰው መገንባት ትፈልጊያለሽ?